ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ብዝት ይበል ይያልኩኝ፣ ጤናችሁ ብዝት ይበል ይያልኩኝ። ፋሲካ እንዴት ነበር? ለተወሰኑ አንድ ሁለት ቀናት እኛም አመት ባሉን በሰፊ ያከበርን ነበር ከቤተሰብ ጋር፣ በዛ ምክንያት አልተገናኘንም ነበር። እስቲ ገጠመኝ ካለ አንዳንድ ነገሮች ካሉ አጫውቱን። እንደዚሁም ለመላው ሙስሊም ማህበረሰብ በተለይ ለአዲስ አበባ ተከታታዮች እንኳን ለረመዳን በዓል በሰላም አደረሳችሁ እያልኩኝ ወደ ጉዳይ ገባለሁኝ። ላለፉት አንድ ሳምንት ያህል አንድ ሁለት ፕሮግራም በሞዴል ስንዱ ወይ ደግሞ በራሷን ንግስት ዘኢትዮጵያ የምታደርገዋ እህተ ማርያም ዙሪያ መረጃዎች አቅርበናላችሁ ነበረ። የተለያዩ ኮሜንቶች ደርሰውናል፣ ሀሳቦች ደርሰውናል። በዚህም ዙሪያ ላይ እንግዲህ ጥሩ የሆነ መረጃ ማቅረብ ፈልገን ነበረ። የተሟላ ምንድን ነው እች ልጅ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ወይ የምትቀበለው ወይ ደግሞ ራሷ የመሰረተችው ሃይማኖት ነው በሚለው ዙሪያ ላይ የተለያዩ መረጃዎችን ሰብስበናል። እንግዲህ እንደገባን ከሆነ ስንዱ ኢትዮጵያ ኦርቶዶክስ ቤተክርስቲያን የሚለውን ስም አትወደውም፣ በተለይ ኦርቶዶክስ የሚለውን ስም አትወደውም። ስለዚህ በራሷ ፍቃድ ርትዕት ተዋህዶ ብላ ቀይራ ርትዕት ተዋህዶ በሚል ነው እንግዲህ አዲስ ሃይማኖት ይዛ እየተንቀሳቀሰች ያለችው። በብዛት የኢትዮጵያ ኦርቶዶክስ ቤተክርስቲያን ይመስላል። ነገር ግን ኦርቶዶክስ የሚለው ነገር ከዚህ በኋላ ራሷ እንደዚህ ብላ ተናግራለች። የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ደህና ሁኚ ኦርቶዶክስ ብሎ ርትዕትን ይዟል ማለት ነው። እንግዲህ ቪዲዮ ላይ እንደሰማችሁት ከሆነ ስንዱ ወይ ደግሞ እህተ ማርያም ኦርቶዶክስ ተዋህዶ ቤተክርስቲያን የሚለውን አትቀበልም፣ ርትዕት በተዋህዶ ቤተክርስቲያን ነው የምትለው። ራሷንም ልክ የሚየ ማርያም የቅድስተ ማርያም ቀጥታ መልእክት ተቀባይ ለኢትዮጵያ ሕዝብ አስተላለፊ እንደሆነች ነው ራሷን የምትቀርጸው። ማርያም ልካይ ነው እንጂ የምትለው የእኔ ቃል አይደለም ነው የምትለው። በዚህ ምክንያት እንደሚታወቀው በጣም ብዙ ቁጥራቸው ትንሽ የማይባል ብዙ ሰዎች የተከተሏት ይገኛሉ። ያው እኛ ሀገር ለቅድስተ ማርያም በጣም ትልቅ አክብሮትና ፍቅር ስላለ በዛ ስለገባችባቸው እንግዲህ ብዙ ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት እየመሰላቸው እየተከተሏት ይገኛሉ። ነገር ግን ሙሉ በሙሉ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አይደለም የምትከተለው፣ ራሷ በተናገረችው አንደበት ርትዕት ተዋህዶ ቤተክርስቲያን በሚል ቀይራ ይህንን አዲስ ሃይማኖት ነው እያራመደች ያለችው። በዚህም ምክንያት እንግዲህ ተከሳለች። ኢትዮጵያ በተለይ አዲስ አበባ ኦርቶዶክስ ቤተክርስቲያን ከሷታል፣ እያደረገች ባለችው የማሳሳት ተግባር ማለት ነው። በተያያዘ ዜና ደግሞ አንድ እንደዚሁ ቀልቡን ያጣ የኢትዮጵያ ንጉስ ነኝ የሚል በላቸው አብይ የሚባል ይሄ ግለሰብ ተነስቷል። በጣም በሚገርማችሁ ሁኔታ ቀንደኛ የእህተ ማርያም ደጋፊ ነው፣ የሚኖረው መቀሌ ነው እና ፌስቡክ ገጹ ላይ ምንድን ነው ብሎ ራሱን ያስቀመጠው በላቸው አብይ ይባላለሁኝ፣ የስምንተኛው ሺ ንጉስ እኔ ነኝ፣ ነፍሱ በድን ያልሆነች ሁሉ ይሰማኛል፣ ልባቸው የቀናና ንጹሐን ሁሉ ይከተሉኛል፣ መንገዴም ወደ ብርሃን ነው ይላል። እንግዲህ የስምንተኛው ሺ ንጉስ እኔ ነኝ ነው ያለው፣ የሚኖረው መቀሌ ነው እና በጣም ትልቅ የሆነ ግንኙነት አለው ከእህተ ማርያም ጋር ማለት ነው። የስምንተኛው ሺ ንጉስ ነኝ አሁን ያለንበት ዘመን ላይ ፈጣሪ ሹሞኛል ብሎ ነው የሚያምነው። በሚገርም ሁኔታ የርትዕት ተዋህዶ ቤተክርስቲያን ወይ ደግሞ የስንዱ ቀንደኛ ደጋፊና ስለ እሷ በጣም ከፍ ከፍ ያሉ ነገሮችን የሚፖስት የሚያወራ ልጅ ነው። ስለዚህ ያው አንዳንድ ሰዎች እንደነ ዘመድኩን አይነት ሰዎች የስንዱም ሆነ የዚህ በላቸው አብይ የሚባለው ልጅ የፖለቲካዊ እንቅስቃሴ ነው፣ የኢትዮጵያ ኦርቶዶክስን ለመበተን ነው የሚል ክስና ወንጀላ ያቀርቡባቸዋል። እነሱ ግን ልክ ቤተክርስቲያኗ የሆነ ነገር እንደሆነች አድርገው አቅርበው ይኸው በአዲስ ስም ተባብረው አንደኛው ንጉስ አንደኛዋ ደግሞ ንግስት ሆነው መጥተዋል ማለት ነው። ከነዚህ ሰዎች እንጠንቀቅ። እስቲ እናንተስ በእነዚህ ሰዎች ዙሪያ ምን ትላላችሁ? እኛ እየተከታተልን
መረጃ ለናንተ እናቀርባለን እንዳትሳሳቱና እነዚህ ሰዎች ደግሞ ገነው ሌላ ችግር እንዳይፈጥሩብን ማለት ነው በክርስቲያን ውስጥ ተክላይ ሚስትሩ ዛሬ ከተወዳጇ ባለቤታቸው ጋር በመሆን ደም ለግሰዋል እንደዚህ ምስሉ ላይ እንደምትባቸው እንግዲህ በተለይ ባውን ሰዓት ያው እንደሚታወቀው ይወረርሽኝ አደገኛ ሰዓት ስለሆነ በጣም ደም ያስፈልጋል ሀገራችን ውስጥ ስለዚህ ይሄንን ለማበረታታት ይመስላል ባልና ሚስቱ የተክላይ ሚስትሩና ባለቤታቸው በዚህ መልኩ ደም ለግሰዋል ያው በሚንችል የኢትዮጵያ የደም ባንክ እንግዲህ በሚንችለው መጠን ደም እንለግስ ባውን ሰዓት በጣም የተባረከና ቅዱስ ሐሳብ እንደሆነ ተናግሯል ይሄንን ጥሪት ሰምተው ነው እንግዲህ ተክላይ ሚስትሩ እኔ ለግሳለሁ ብሎ ባለቤታቸውን ይዞ መጥቶ የለግሱት የበጣም ደስ የሚል ዜና በመጨረሻም እንግዲህ በዚህ ወረሽኝ የተጠቁ ሰዎች 116 እንደደረሱ የጤና ሚኒስትራችን ሊያ ታደሰ ዶክተር ሊያ ታደሰ ተናግረዋል አሁን በሰፊው ሰው እየተመረመረ ነው ስለዚህ ብዙ ሰው ሊገኝ ይችላል በዚህ መደናገጥ የለብንም ራሳችንን መጠበቅ ሐኪሞች የሚሉንን ማዳመጥ በተለይ በተለይ ርቀታችንን መጠበቅ ከብዙ ነገር ያድነናል ነው ምንላችሁ ይሄን ለነግራችሁ ነው የመጣ ነው እስቲ በስንዱና ወይ ደግሞ እህተ ማርያም እንደዚሁም በላቸው የስምንተኛው ሽንጉስ ዙሪያ መጣቁትልና የተሰማችሁን ነገር አካፍሉን ሼር ሰብስክራይብ ላይክ አድርጉን መልካም የረመዳን ጊዜ ላሉኝ ለሙስሊም ወንድም እህቶቼ እናመሰግናለን ስላደመጣችሁን በጤና ያገናኘን ተናይስተልኝ